ውድ ጠቅላይ ሚኒስትራችን አብይ ዛሬም ነገም ከነገ ወዲያም አይገለበጥም። ውድ ቤተሰቦቻችን በእናንተው ሚዲያ በሰዓቱ ለማስደመጥ ከያዝናቸው መንፈሳዊና ዓለማዊ ዜናዎቻችን መካከል አበይት ርዕሶቹን አስቀድመን ጀምረናል። እግዚአብሔርን በፍጹም ልቡ የሚወድ አብዝቶ የሚጸልይ አብዝቶ የሚተጋ ራእይ ያለው እውነተኛ ጥሪ ያለው ለጥሪው ደግሞ የፍቅር ምላሽን የሰጠ ለዓለምና ለምኞቷ ጀርባውን የሰጠ ወጣት ነብይ ነው ነብይ ሱራፌል ደምሴ። ዛሬ ላይ ግን ነብያት በሉኝ ሲል መልእክቱን አስተላልፏል። ይህን ተከትሎም የተቃውሞ ድምጾች እየተሰሙ ስለመሆኑም ተመልክተናል። ነብይ ሱራፌል ደምሴ የነብይነት ጸጋውን ለምን አልፈልግም ማለ? ለተወሰኑ ደቂቃዎች አብሮነታችሁን ከኛ ጋር ቆይታ አድርጋችሁ የምታደምጡት የዕለቱ አበይት መረጃችን ነው። መነጋገሪያ በሆነው ሌላኛው መረጃችን ደግሞ ነብይ እዩ ጩፋን የተመለከተውን እናገኛለን። ነብይ እዩ ጩፋ ጠቅላይ ሚኒስትር አብይ አህመድን ለመገልበጥና ስልጣኑን ለማሳጣት በአንዲት እንስት በኩል ተልእኮ ወስዶ የነበረን የሰይጣንን እቅድ ከጌታ በተሰጠው ጸጋ ሲያጋልጥና ሲያከሽፍ ተመልክተናል። ይህ አነጋጋሪ በሆነ መልኩ በስፋት የተዘዋወረው ነገር ምን ይመስላል የሚለውንም ታደምጡትና ትመለከቱት ዘንድ ስለወደድን በዝርዝር ዘገባችን ላይ አጠናቅረን ይዘነዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በተመለከተ በያዝነው መረጃችን ደግሞ በግንቦት ወር መጨረሻ የሚደረገውን የሲኖዶሱን ጉባኤ ተከትሎ በርከት ያሉ ውሳኔዎች እንደሚተላለፉና የፓትርያርክ ሹመትም ሊደረግ እንደሚችል እንዲሁም የስልጣን ሽግግር እንደሚኖር ሲነገር በጳጳሳት ላይ የእስር ማዘዣ ስለመውጣቱም ጭምር ከደረሰን መረጃ ለማረጋገጥ ችለናል። ይህንን የተመለከተ ዝርዝር ጉዳይ የያዝን ሲሆን ከኛ ጋር ቆይታ በማድረግ እኚህንና ሌሎች ብታደምጧቸው ያልናቸውን መረጃዎች የምታደምጡ ይሆናል። ሰላምና ጤና በያላችሁበት የዓለም ስፍራ ሁሉ የበዛ ይሆን ዘንድ የምንመኝላችሁ ውድ የእናንተው ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እንሆ ሁሌም እንደምንለው እንደ አማኝ ወንጌላዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ ሰው ልጅም ዓለም አቀፋዊ የሆኑና ልታደምጧቸው የተገቡ ናቸው ያልናቸውን መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችን ልናደርስ በሰዓታችን ተገኝተናል። ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሆናችሁ ከኛ ጋር ለዘለቃችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ እያልን ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በክብር እየጋበዝን እንዲሁም ላይክና ሼር እንድታደርጉልንም በትህትና እየጠየቅን ወደ ዕለቱ ዝርዝር መረጃዎቻችን አልፈናል። በድጋሜ እስከ ፍጻሜያችን ድረስ ቆይታችሁ ከኛ ጋር ይሆን ዘንድ በአክብሮት ጋበዝን። የህያዋን ሰራዊት ተሐድሶ ቤተ ክርስቲያን በትላንትናው ዕለት በጠዋቱ ፕሮግራም ላይ በተለያዩ ቢሮዎች የሚያገለግሉ 5 አገልጋዮችን ሾማለች። የተሾሙትም 3 መጋቢያን፣ አንዲት ነቢይትና አንድ ወንጌላዊ ናቸው። ተያይዞም በምሽቱ በተዘጋጀው የአንድነትና የህብረት ፕሮግራም ላይ በከተማው ያሉ የቤተ ክርስቲያን መሪዎች ተገኝተዋል። ንግግር ያደረጉት አባቶች ይህ አይነት አንድነትና ህብረት መቀጠል እንዳለበት አጽንኦት ሰጥተው ተናግረዋል። ባለፉት ዓመታት ምድራችን ላይ ተጽዕኖ ከፈጠሩና ብዙዎችን ወደ ጌታ ካመጡ አገልጋዮች መካከል አንዱ ነው የፕሪንስስ ቲቪ እና የፕሪንስስ ኦፍ ጋድ ቤተ ክርስቲያን ባለ ራእይ ነቢይ ሱራፌል ደምሴ። እግዚአብሔርን በፍጹም ልቡ የሚወድ አብዝቶ የሚጸልይ አብዝቶ የሚተጋ ራእይ ያለው እውነተኛ ጥሪ ያለው ለጥሪው ደግሞ የፍቅር ምላሽን የሰጠ ለዓለምና ለምኞቷ ጀርባውን የሰጠ ወጣትም ነው ነቢይ ሱራፌል ደምሴ። ትናንት ምንም የሚታይ ነገር ባልነበረበት ሁኔታ ሚሊዮኖችን በእሱ ውስጥ ያየው እግዚአብሔር ራእዩን ሲሰጠው አሜን ብሎ 12 የሚሆኑ ሰዎችን ይዞ አገልግሎቱን በሐዋሳ ጀመረ። በብዙ ውጣ ውረድ ውስጥ፣ በብዙ ዋጋ መክፈል ውስጥ፣ በብዙ ጸሎት፣ በብዙ እንባ ራእይ ሰጪው እግዚአብሔር አቅም ሆኖለት አገልግሎቱም እያደገ መጣ። የመድረክ አገልግሎቶቹም ወደ ዩቲዩብ መጫን ጀመሩ። በሳምንት አንድ ቀን ከቴሌቪዥን የ30 ደቂቃ የአየር ሰዓትን በመግዛት ማስተላለፍ ሲጀምር አገልግሎቱም ለብዙ ሚሊዮኖች በረከትና መጽናናት እንዲሆን አደረገ። ጌታ ከእሱ ጋር ነበርና ነገሮች ሊደፈሩ በማይችሉበት ጊዜ በመንፈስ ቅዱስ እርዳታ ቤተ ክርስቲያኒቱ የ24 ሰዓት ስርጭት ቴሌቪዥንም ባለቤት ሆነች። በአጭር ጊዜም ከአንድ ሳተላይት ወደ 2 ሳተላይት ስርጭትም አደገ። ከሐዋሳ መደበኛ አገልግሎቱ በተጨማሪ በአዲስ አበባ ፕሪንስስ ቸርችም ተጀመረ። በዚህ ሁሉ መሃል ብዙ ሺዎች ወደ ጌታ መጡ። ብዙ ሺዎች ፈውስ ሆነላቸው። ብዙ ሺዎች በመጣላቸው የትንቢት ድምፅ ካሉበት ከባባድ ችግሮች ነገሮችም ጭምር መውጣት ሆነላቸው። ብዙ ሺዎች ከአጋንንት እስራት ተፈቱ። አሁን ደግሞ በፕሪንስስ ቸርች ወርልድ
ወርልድዋይድ ሚኒስትሪ በተለያየ የዓለም ክፍል ለሚኖሩ ህዝቦች የተደረጉ ባሉ ኬሪሴዶች ታላቅ የእግዚአብሔር ሥራ የተሰራ ነው። ኳታር፣ ዱባይ፣ ኢንግላንድ፣ ሳውዝ አፍሪካ፣ ካናዳ በነቢይ ሱራፌል አገልግሎት መንፈስ ቅዱስ ብዙ ሺዎችን ወደ መንግስቱ ሲያፈልስ፣ ብዙ ሺዎችን ከአጋንንት እስራትም ሲያስፈታ፣ ብዙ ሺዎችን ከበሽታ ቀንበርም የገላገለባቸው አገሮች ናቸው። ገና ዓለም በዚህ ልጅ አገልግሎት ከጫፍጫፍ የምትደርስም ይመስላል። ጌታ ትናንት በጓዳና በአደባባይ የተናገረን በምድራችን ይሆናሉ ያለን ታላላቅ ነገሮች በነቢይ ሱራፌል አገልግሎት ተነግረው ሲሆኑም ተመልክተናል። ዛሬ ግን ባስተላለፈው መልእክት ብዙዎች ዘንድ ጥያቄን አጭሩ ተመለከትን። ነቢይነት ዘንድሮ በጣም እየረከሰ ስለሆነ እኔም ከብዶኛል፣ አወልቀዋለሁኝ፣ ከመጠምጠም ስራው ይቅደም ሲል መልእክቱን አስተላልፏል። በመልእክቱም እኔ ነቢይ ሱራፌል ነው የምባለው፣ ከቅርብ ጊዜ ወዲህ ወንድም ሱራፌል እባላለሁ፣ ችግር የለውም፣ እኔም ከብዶኛል፣ አወልቀዋለሁ፣ ከመጠምጠም ስራው ይቅደም፣ ዋናው የእግዚአብሔር መንግስት ስራው ነው። ነቢይነት ዘንድሮ በጣም እየረከሰ ስለሆነ ስራው ላይ ትኩረት አድርገናል። ጌታ የተባረከ ይሁን ሲልም ተደምጧል። ከስሙ ፊት ማዕረግን ያልተጠቀምነው ራሱ ማዕረጉን ስላነሳው መሆኑን እዚህ ጋር ልብ እንድትሉልን ለመግለጽ እንወዳለን። ይህንን ማለቱን ተከትሎ ግን ነቢይነት ሲፈለግ የሚደረብ ሲፈለግ የሚወለቅ ነገር ነው እንዴ የሚል ጥያቄን የሚያነሱ በርካቶች ስለመሆናቸው ተመልክተናል። ይህን ጥያቄ ወደ እናንተ እናምጣውና የወንድም ሱራፌልን አጠር ያለ መልእክቱን አድምጠን ተመልሰን እንገናኝ። ቤተክርስቲያን እንግዲህ ፓስተር የሚባል ነቢይ፣ ሐዋርያ ምናምን የሚባል በሚጠራ ሰው የለም። እዚህ ምትራቸው ልጆች ናቸው። እኔም ነቢይ ሱራፌል ነው የምባለው፣ በቅርብ ጊዜ ወንድም ሱራፌል እባላለሁ። ችግር የለውም። ጌታ የተባረከ ይሁን። እኔም ከብዶኛ ነው አልቆለ ስራው ይቅደም፣ ከመጠምጠም ስራው ይቅደም እና ዋናው ስራው ነው የእግዚአብሔር መንግስት ስራ መሰራት ነው የምናምንበት። እዚህ ቤተክርስቲያን ፓስተር የሚባል የለም። እናት ነው የሚባለው፣ ማሚ ነው የሚባለው። እናቶችን ማሚ እና ከሙሉ ወንጌል ነው የወሰድነው። ጋሼ ነበር ሙሉ ወንጌል የሚባለው በፊት አይደለም፣ አባባ ጋሼ ነው የሚባለው። እና ዘንድሮ በጣም እየረከሰ ስለሆነ ስራው ላይ ትኩረት አድርገናል። እግዚአብሔር የተባረከ ይሁን። ስለዚህ ቸር ስላላችሁ ማሚው ነቢይ ብላችሁ ከእንግዲህ አትጥሩኝ። ባለፉት ዓመታት ምድራችን ላይ ተጽዕኖ ከፈጠሩና ብዙዎችን ወደ ጌታ ካመጡ አገልጋዮች አንዱ ነው የፕሪንስስ ቲቪ እና የፕሪንስስ ኦፍ ጋርድ ቤተ ክርስቲያን ባለ ራእይ ነቢይ ሱራፌል ደምሴ። ታዲያ ይህንን ባለበት መልእክቱ ላይ ብዙዎች ሀሳባቸውን አጋርተዋል። እነሆ እናንተስ በዚህ ጉዳይ ላይ ሀሳባችሁ ምንድን ነው? የሚሰማችሁን ስሜትና ሀሳብ አስተያየታችሁን የኮመንት መስጫ ሳጥኑ ላይ አስቀምጡልን እያለን ወደ ቀጣዩ ጉዳያችን እንለፍ። በትንቢታዊ መልእክቶቹና በብዙ የፈውስ ስራዎቹ የምናውቀው ነቢይ እዩ ጩፋ ጠቅላይ ሚኒስትር አብይ አህመድን ለመገልበጥና ስልጣኑን ለማሳጣት በአንዲት እንስት በኩል ተልእኮን ወስዶ የነበረን አጋንንት ከጌታ በተሰጠው ጸጋ ከማጋለጡ ባሻገር የአጋንንቱን ተልእኮ በማክሸፍም ጭምር እንስቷን ከሴጣን እስራት ነጻ ሲያወጣት ተመለከትን። በአገልግሎት መርሃ ግብሩ ላይ በድንገት የተገኘችው እንስት ከነቢይ እዩ ጩፋ ፊት ቀርባ በውስጧ ያደረው አጋንንታዊ መንፈስ እቅዱ ይፋ ሲገለጥ በሚያሳየው ቪዲዮ ላይ በእንስቷ ውስጥ ያደረው አጋንንት አብይን የመገልበጥና ከስልጣን የማውረድ ተልእኮን ይዞ በእንስቷ ውስጥ ማደሩን በአደባባይ ሲናገር በነቢይ እዩ ጩፋ እጅ ላይ ባይጥለው እቅዱን ለመፈጸም ዝግጅቱን ጨርሶ እንደነበርም ሲናገር ተመለከትን። እስቲ ቪዲዮን ተመልከቱና ከኔ ጋር ተመልሰን እንገናኝ። አብይን ለመገልበጥ የሚፈልግ ማን እንደሆነ አይታችኋል? አብይ ዛሬም ነገም ከነገ ወዲያም አይገለበጥም፣ አይገለበጥም። ውድ ጠቅላይ ሚኒስትራችን እየገለበጠ ይኖራል። ድህነትን እየገለበጠ፣ ባዶነትን እየገለበጠ፣ የኢትዮጵያን ጉስቁልና እየገለበጠ፣ ኋላ ቀርነትን እየገለበጠ ይቀጥላል። እስኪ አንድ ሰው ይቀጥላል ይበል። ነቢይ እዩ ጩፋ በአገልግሎቱ ያጋለጠውና ጠቅላይ ሚኒስትር አብይን ለመገልበጥ አቅዶ የነበረው በእንስቷ ውስጥ ያደረው የሴጣኑ ሴራ ያደመጣችሁትና የተመለከታችሁት ነበር። ጌታ እግዚአብሔር ከመሰል ሁነቶች ይጠብቀን እያለን ወደ ቀጣዩና ብታደምጡት ወዳልነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ወደ ተመለከተው መረጃችን ደግሞ አለፍን። የመጪው የርክበ ካህናት የቅዱስ ሲኖዶስ ጉባኤ ከፍተኛ ትኩረት እንደተሰጠውና አጀንዳ እንደተያዘለት ሲነገር የቅዱስ ሲኖዶሱ ዋና ጸሐፊ ብፁዕ አቡነ ጴጥሮስ
ጳውሎስ ወደ ሀገር ቤት እንዳይገቡ ተከልክሏል። መረጌታ ብርሃኑ ተክለያሬድ አፋር በርሃ ተወርውረዋል። የማህበረ ቅዱሳን አመራሮችን አስቀድመው በማሰርም አሸማቀዋል። የተለያዩ ማህበራት አመራሮችን ከወዲሁ ወደ ዘብጥያም እያወረዷቸው ነው። የሲኖዶሱ የምርጫ ጉዳይ ከፍተኛ ሽኩቻንና መነጋገርን ስለመፍጠሩ ተመለከትን። አሁን እንዳለው ነባራዊ እውነታ ከሆነ የሚቀረውም ለብፁዕ ወቅዱስ አቡነ ማትያስ እንደራሴ፣ በብፁዕ አቡነ ጴጥሮስ ምትክ ደግሞ የቅዱስ ሲኖዶሱን ዋና ጸሐፊ መተካት፣ በመረጌታ ብርሃኑ ተክለያሬድ ምትክ ብፁዕ አቡነ አብርሃምን አንስቶ ዋና ስራ አስኪያጅ መሾም ብቻ ነው የሚቀረው የሚሉ መረጃዎች ከቤተ ክህነቱ አካባቢ አፈትልከው እየወጡ ነው። ይህንን ከፍ ያለ ሀሳብና ሴራ ከወዲሁ ሊያሰናክሉ ይችላሉ ተብሎ የታሰቡ አንድ መነኩሴ ላይና ምናልባትም ወንጀል የተገኘባቸው እንደሆነ ተብሎ በሊቀ ጳጳስ ብፁዕ አቡነ አብርሃም ላይ የእስር ማዘዣ ከፍርድ ቤት አስወጥቶ በፖሊስ እጅ እንዲቆይ መደረጉም ታውቋል። አስቀድመው በፈጸሙት ወንጀል የታሰሩት ቀሲስ በላይ መኮንንም ትናንት በፍርድ ቤት የዋስትና መብት መከልከላቸውና እንደ ሌሎቹ አዋሽ አርባ ተግዘው ባይታሰሩም ነገር ግን በመዲናይቱ በሚገኝ አንድ እስር ቤት ውስጥ እንደሚገኙ ይታወቃል። እነ አቡነ አብርሃም እና ሌሎችም አባቶች ሁሉ ለማሰር ዝግጅት ማለቁም ጭምር ያመላከቱ መረጃዎች ወጥተዋል። ከአቡነ ሩፋኤል ጋር በመገናኘት ይህንን ሴራ ለመጎንጎን ደግሞ በዳንኤል ክብረት በኩል ተጠቁመው ነገሩን ያስተካክሉት ዘንድ ዘሪሁን ሙላት የተባሉ ሰው ኃላፊነት እንደተሰጣቸውና በኃላፊነታቸው መሰረትም ስራዎችን እየሰሩ እንደሚገኙ ነው ከደረሰን መረጃ ማረጋገጥ የቻል ነው። ከመንግስት በኩል ለአቡነ ሩፋኤል የአርቲፊሻል ኢንተለጀንሱ አቶ ወርቆ ጋሸና ቪኤት መኪና የመደበላቸው ሲሆን ለአቡነ ሩፋኤል የተመደበው የመኪና ታርጋም የተባበሩት መንግስታት ታርጋ፣ የእርዳታ ድርጅት ታርጋ፣ የቀይ መስቀል፣ የመንግስትና አንዳንዴም ዲፕሎማቲክ ማህበረሰቡ የሚጠቀምባቸው ታርጋዎች እንደሚሰጣቸው ታውቋል የተባለው አቡነ ሩፋኤልና ዶክተር ዘሪሁን ሙላት ኮተቤ መዳረሻ በሚገኘው አራራት ሆቴል እየተገናኙ እንዲመክሩ መመቻቸቱና በዚያም እየተገናኙ ባለው ነባራዊ ሁነት ላይ እየመከሩ እንደሆነም ከደረሰን መረጃ አረጋግጠናል። በዚህም መሰረት ብፁዕ አቡነ ሄኖክ የቅዱስነታቸው እንደራሴ እንዲሆኑ የተወሰነ ሲሆን ራሳቸው ብፁዕ አቡነ ሩፋኤልና በብፁዕ አቡነ ሉቃስ ላይ ባሳዩት አቋምና በወሰኑት ውሳኔ መሰረት በመንግስት በኩል ሞገስን ያገኙት ልትፈርስ ልትሞት 50 ዓመት ለቀራት ቤተክርስቲያን ምንድነው እንደዚህ መጨነቅ አሉ ተብሎ በሚነገረው ዝነኛ ንግግራቸው የሚታወቁት ብፁዕ አቡነ ሩፋኤል በተጠባባቂ እንደራሴነት እንዲያዙ መወሰኑም ተሰምቷል። ብፁዕ አቡነ ሳውሪዮስ በበኩላቸው በብፁዕ አቡነ አብርሃም ምትክ ለጠቅላይ ቤተ ክህነት ዋና ስራ አስኪያጅነት የታጩ ሲሆን የሲኖዶሱ ዋና ጸሐፊ ደግሞ ራሳቸው አቡነ ሩፋኤል እንዲታጩ መደረጉም ተሰምቷል። አቡነ ሩፋኤል እንደራሴነቱን ካጡ በሚልም በዋና ጸሐፊነት ሳይሆን ለኮቴ ብቻ 45,000 ብር አበል ወደሚያስገኘው የአዲስ አበባ ዋና ስራ አስኪያጅነት ይመደቡ ዘንድ በሚገፋፉ የአዲስ አበባ ቡድኖች መንታ መንገድ ላይ መቆማቸውም ነው የተነገረው። የአዲስ አበባ ሀገረ ስብከት የሊቀ ጳጳስነት አበሉ ብቻ 45,000 ብር እንደሆነ እዚህ ጋር ልብ ሊባል ይገባል። ታዲያ የተለየ ነገር ካልተፈጠረ በቀር ይህ እቅድ ተግባራዊ እንደሚሆን የተወሰነ ሲሆን በአርቲፊሻል ኢንተለጀንሱ አቶ ወርቁ ጋቸና አጋዥነት አቡነ ሩፋኤል በሁሉም አባቶች ቤት እየዞሩ እንዲያስፈራሩ ሙሉ ስልጣን እንደተሰጣቸውም ነው የተሰማው። ከአቡነ ሩፋኤል በተጨማሪ በስም የተጠቀሱ 7 በአዲስ አበባ ሀገረ ስብከት ቅጥረኛ የሆኑ ዋና ጸሐፊዎች፣ የክፍለ ከተማ ስራ አስኪያጆችና የአድባራት አስተዳዳሪዎችም ወደ ቅስቀሳ ስራው እንዲገቡ የተደረጉ ሲሆን በቅርቡም በአቡነ ሳውሪዮስ ሀገረ ስብከት በወሊሶ ከተማ ለምክክር እንደሚሄዱ ለዚህም ሴራ ከተመረጡት አንደኛው በስካር መንፈስ ሲናገሩ የተቀዳው መረጃም ወጥቷል። ሌላው የአዲስ አበባ አስተዳደር ከፌዴራል ፖሊስ በተላከለትና በደረሰው አስቸኳይ የሚል ማህተብ ባረፈበት ደብዳቤ መሰረት ክፍለ ከተሞቹ በሙሉ ብፁዕ አቡነ አብርሃም እና አንድ መኖክሴን በስማቸው የተመዘገበ መሬትም ሆነ ህንፃ ካለ መረጃው ይላክለት ዘንድ አዟል የሚል ደብዳቤም መበተኑን ተመልክተናል። ሌሎቹን ሁሉ ለማስደንገጥ ብፁዕ አቡነ አብርሃምን ማሸማቀቅና ቢቻል ወንጅሎ ማሰር አማራጭ የሌለው አትራፊ መንገድ እንደሆነ አውቁና ተገንዝቦ ይህንን ሴራ የሚያካሂደው አካል ስራዎችን እየሰራ እንደሚገኝም ነው እየተነገረ የሚገኘው። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩን አውግዘዋል። ሰራዊቱም እንዲገድሉት ቀስቅሰውባቸዋል የተባሉትን ብፁዕ አቡነ ሉቃስን በፍርድ ቤት ከሰው የ9 ዓመት ጽኑ እስራት እንዲፈረድባቸው ስለመደረጉ ተሰምቷል። በሌላ በኩል ከአውስትራሊያ ወደ አሜሪካ የሄዱትን ብፁዕ አቡነ ሉቃስን የዋሽንግተንና አካባቢው ሊቀ ጳጳስ ናቸው። ብፁዕ አቡነ ሩፋኤልም ከነ ቀሲስ ዘበነና ቀሲስ ብርሃኑ ጎበና ጋር በመሆን በየትኛውም ቤተ ክርስቲያን እንዳያስቀድሱ እንዳይቆርቡ መከልከላቸውን ራሳቸው ብፁዕ አቡነ ሉቃስ ከጋዜጠኛ አዲሱ አበበ ጋር ባደረጉት ቃለ መጠይቅ ላይ ሲናገሩ ተመልክተናል። አሁን ደግሞ ከብፁዕ አቡነ ሉቃስ ጋር ይቀራረባሉ ተብለው ብፁዕ አቡነ ቴዎፍሎስ የሰሜን አሜሪካ የካሊፎርኒያ አካባቢው ሀገረ ስብከት ሊቀ ጳጳስና የሲኖዶሱ አባል ናቸው። አቡነ ያዕቆብ የጆርጂያና አካባቢው
ሀገረ ስብከት ሊቀ ጳጳስና የሲኖዶሱ አባል በተገኙበት ተይዞ ፍርድ ቤት እንዲቀርቡ ትዕዛዝ እንደወጣባቸው የተለያዩ የመንግስት ሚዲያዎች ሲዘግቡ ተመልክተናል። ሁለቱም ብፁዓን ሊቃነ ጳጳሳት በአሁኑ ወቅት በአሜሪካ ሀገር የሚገኙ ሲሆን ወደ ኢትዮጵያ ሲመጡ ታስረው ፍርድ ቤት እንዲቀርቡ ሲል የፌዴራል ከፍተኛ ፍርድ ቤት ወንጀል ችሎት ማዘዙንም አያይዘው ስለመግለጻቸው ነው ከደረሰን መረጃ ላይ ማረጋገጥ ይቻላል። ውድ የእናንተው ሚዲያ ዩቲዩብ ቻናላችን ቤተሰቦች እነሆ በሰዓቱ የተሰሙና ልትሰሟቸው ይገባሉ ያልናቸውን መንፈሳዊ መረጃዎች ባደመጣችሁት መልኩ አጠናክረን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ ሆኖ መንፈሳዊ መረጃዎችን ለማድመጥና ለመከታተል የእናንተው ሚዲያ ዩቲዩብ ቻናላችንን ያልተወዳጃችሁ የዩቲዩብ ቻናላችንን ሰብስክራይብ በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በአክብሮት ጠየቅን። ሐሳብ አስተያየታችሁ ብርታታችን ነውና በመሰናዶቻችን ላይ የሚኖራችሁን ማንኛውንም አይነት ሐሳብ አስተያየትም ኮመንት መስጫ ሳጥኑ ላይ አስቀምጡልን፣ ላይክ እና ሼርም አድርጉ። ያለን የሰዓቱን የመረጃ ወጃችንን በዚሁ እናብቃ። በሌሎች ትኩስ አዳዲስና ወቅታዊ የሆኑ መንፈሳዊ መረጃዎችና ትንቢታዊ መልእክቶች በድጋሚ እስክንገናኝ ድረስ ሰላማችሁ በእያላችሁበት የዓለም ጥግ ሁሉ የበዛ ይሆን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን አብዝቶ ይባርክ።